ያለፈው አምስት ወራት ፈርሃኖቪች የት ነበር? ፈርሃኖቪች 10000 ሰብስክራይበር ለመድረስ በጣም ብዙ ቪዲዮ መስራት፣ ሰው መተዋወቅ፣ ሱንም ለማድረግ ደግሞ የማስተዋወቂያ ስራ መስራት፣ ብር ማግኘት፣ ሁሉንም ማሟላት መጀመር ብቻኛው አማራጭ ነው። So, ይህን ቪዲዮ ለመስራት ኦልሞስት አምስት ወር አራት ወር ፈጅቶብናል። እና ወደዚህ ሜንታሊቲ ለመምጣት በጣም ብዙ ነገር አይቻል። ይህን ልታቱ የተሰሩበት ታይም ላይ ፒስ ኦፍ ማይንድ የሚለው አይዶን ነው ከታያችሁ። ግን ላይክ ሜንታሊቲ ልክ ያልነበረበት ታይም ነበር። ማለት ኤቭሪቲንግ አሪፍ ነው፣ በሰላም ትሰራለህ፣ ወደ ዴይሊ ትንቀሳቀሳለህ። ግን በየቀኑ ላይክ ሄልዚ አመጋገብ አልነበረኝም። ሄልዚ እንቅልፍ አነሳስ ወር ወርካውት አልነበረኝም። እነዛ ስራ ውስጥ ማድረግ የነበረብኝን ነገር ለማድረግ ብዙ ነገር እጠቀም ነበር። ብዙ ካፌን፣ ብዙ ሜዲሲን፣ ብዙ ፒልስ፣ አንቲ ዲፕሬሽን፣ ኤቭሪቲንግ። ማለት አሰም ፖይንት ራሴ ልያጠውት የነበረ ታይም ነበር። ሶ ይሄ ነገር የጀመረው ጆርኒ የጀመረው ያኔ ነው። በዛም ስል በቀን አራት ጊዜ ከመብላት ወደ አንድ ጊዜ ያለ እንቅልፍ ኢዲት ማድረግ፣ ሌሊቱ ሙሉ መስራት፣ መሯሯጥ፣ ራሴና ውስጥ የሰላም ይናጡ ከሳው። ሰውነት መገንባት ቀላል ነገር አይደለም። በዚህ አጋጣሚ ኢትዮ ፊትነስን ማመስገን እፈልጋለሁ። በደም ኮንሳልት እንዲሁም ፕሮዳክቶችን ስላገዛችሁኝ ትልቅ ምስጋና አቀርባለሁ። አሪፍ ወርካውት የሆነ ኤነርጂ ታይፕ ኦፍ ኤነርጂ ላይ ነበርኩ። ሆነ ዴይሊ በቃ ወርካውት ማድረግበት ሚስ አላደርግም ነበር። እና ሚዚክ ቪዲዮ ሲመጣ ቱ ማች ስትረስ መጣ። ሃንድል ማድረግ የነበረብኝ ነገር መጣ። ጠዋት የምነሳው ብዙ ቦታ ለመሄድ የሚባለው ነገር ሲመጣ በዛ ሰዓት አንድ ወር ምናምን አልሰሩም ጂም ላጋረኩ። ትንሽ ደግሞ እሱ ነገር ላይ ከተለቀቀ በኋላ ትንሽ ዲስትራክት ነበርኩ ለትንሽ ጊዜ ለወር ምናምና፣ በዛ መሀል ላይክ ከነበረኝ ፕሮግረስ ላይ በጣም ብዙ ቀንሻለሁ። ግን ስቲል ዴይሊ ዴይሊ ኤቭሪዴ ያው አንዴ ባሳለፍም በኔክስት ተመሬበት ሁሌ ይሰራ ነበር። ሰው ሞቲቬሽን ሳይሆን ብዬ ማስበው አንድ ነገር ለመስራት ሪዝን ያስፈልጋል። ለራስ ሪዝን መስጠት አለብህ። እና አይ ቲንክ በእኔ መንገድ በራሴ መንገድ ሪዝን ይሄን ነገር ለማድረግ ሪዝን ብዬ ያሰብኩት አንዳንድ ኔጌቲቭ ላይፍ ላይ የተፈጠሩ ኔጌቲቭ ኢነርጂዎችም ከሰው ጋር መጣላት ምንም ኤቭሪቲንግ ይሁን ጥሩ መትል እነዛን ኔጌቲቭ ኢነርጂዎች ሞቲቬት እንዲያደርጉኝ ያደርጋሉ። ዴዲኬሽን ያስፈልጋል፣ ሞቲቬሽን ያስፈልጋል። ግን ደግሞ ሴንድ ፊል የምታደርገው ነገር አይወስንም። እንደዚህ ውስጤ ሊሰማል የሚባል ነገር የለም። አይ ቲንክ እንደ ወንድነት እሱ ነገር ይለያል። ፊል የምታደርገው ነገር ማተር አያደርግም። ተነስተ መስራት ያለብን ነገር ካለ ደበረም ወደድክም ጠላም ማድረግ አለብን። ሜንታሊ ስትሮንግ ብትሆኑት ነገር ነው። ማለት አሁን ያለውበት ሜንታል ስቴት እና ከዛ ጋር አይዶን ወደዚህ መጣለሁ ብዬ አስቤ አላውቅም። ሰዓት ላይ ሪላይዝ ያደረኩት ነገር ላይፍ ላይ መድረስ የምትፈልግበት ቦታ ማየት የምትፈልገውን ነገር
እንተና ጋ እናርገው እንተና አግዘኝ እንተና እንግባ እንተና ብለ አይደለም ያን ለታየ ኢሜጅ አንተ ብቻ ለታየው ማንም ሌላ ሰው አልታየው ሶ ከፈለከው ብቻ አለ ቦርን አለን ማለት ብቻ ነው የተወለድከው ማለት ነው ብቻ ነው የመጣው ማረግ ያለብህ ነገር አለ እዛ ለበረስ ደግሞ ብቻን መጓዝ ያለብህ መንገዶች አሉ።